بسم الله، السلام عليكم ورحمة الله وبركاته. እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? ዛሬ አንድ ኮሜንት የሆነ ነገር አይቼ ነው እና የመጣሁኝ። ያው እንሻላህ በእህታችን ፋሲካ ጉዳይ ብዙዎችን ያነቃነቀ ነው። ዛሬ ግን እኔም አንድ ነገር ማለት እፈልጋለሁ ማለት ነው። ምንድን ነው እሱ? አንዳንድ ሰዎች አላችሁ የሆነ በጣም እኔ እንጃ ምን አስባችሁ እንደሆን ምን ፈልጋችሁ እንደሆን ባናቅም፣ አንድ ሰው የሆነ ችግር ሲፈጥርበት በሆነ ነገር ታያይዙታላችሁ፣ በተለይ በሃይማኖት ዙሪያ ማለት ነው። እሱ ምንድን ነው? አንድ ወገናችን በፋሲካ በሰራሁት ቪዲዮ ላይ አንድ ኮሜንት አስቀምጣለሁ። ምንድን ነው እሱ? ላንብብላችሁ ማለት ነው እንሻላ እና ጀግና አባት አላት፣ ጤና እድሜ ይስጣቸው። ለወንድ ብለው ሃይማኖት የሚቀይሩ ድንዙዛን ልብ ይስጣቸው። ለእንደነ ፋሲካ ደነዝ ያሉ ይላል። ላ ወገናችን አንድ ነገር ልበልሽ፣ ፋሲካ ሃይማኖቷን የቀየረች ለወንድ ብላ አይደለም። ይሄን ነገር የምታውቁት እናንተ ይች ልጅ ዱባይ ሁና ነው ወይም ውጭ ሀገር ሁና ነው ኢስላምን የተቀበለች እና በዚህ አጋጣሚ ያልበላችሁን አትቀኩ፣ ያላያችሁትን አታውሩ ማለት ነው። በዚህ ከሆነ ሃይማኖቷን የቀየረች ወይም ደግሞ አባቷ የከዳት በጣም ከባድ ነው። በእርግጥ ያው አማራጭ ሰጥቷታል እንድትቀይር፣ ግን ጀግና አባት በእርግጥም አላት። ደስ የሚሉ ናቸው፣ እኔ የማይቻችኋለሁ። ግን ለወንድ ብላ አይደለም። በነገራችን ላይ እኛ ማንም ሰው ማን ሃይማኖቱን ወዶና ፈልጎ ነው የሚመጣው እና ለወንድ ብላ አይደለም የቀየረች። ይሄ ግን የእናንተ ጥላቻችሁ ነው ችግራችሁ። ሰዎች የሆነ ነገር ሲያደርጉ፣ በተለይ ወደ ኢስላም የሆነ ነገር ሲመጣ በጣም ትጨነቃላችሁ እና የሆነ ስም ስትፈልጉ በዚህ ነገር ታማኛላችሁ። እና ለወንድ ብላም ለማንም ለምን ብላ አይደለም ሃይማኖቷን ወደ ሃይማኖቷ የመጣች ወደ ተፈጠረችበት አላህ ሱብሃነሁ ወተዓላ ወደምታመልክ የመጣች። በነገራችን ላይ አንድ ነገር ልባልሽ፣ ፋሲካ የምታመልከው ጌታ ይሄ ውሃ አለ። እኔ ለምሳሌ አሁን እንቅልፍ ይዞኛል፣ እንቅልፍ ይዞኝ ውሃ አልጠጣረው፣ በጣም ውሃ ጠምቶኛል እና አሁን እንቅልፍ ላይ ነው ያለው፣ እንቅልፍ ላይ ነው ያለሁኝ። እንደ አጋጣሚ ሆኖ እዚህ ውሃ ነበር እና አገኘሁ፣ አሁን ልጠጣ ነው። ግን በጣም እንቅልፍ ላይ ነኝ እና ልጠጣ ስል እያለሁኝ በእንቅልፍ ላይ ስለሆንኩኝ እንደዚህ ሁኞ ወይም አንገላጅቶኝ ወደኩኝ ማለት ነው። ወይም ውሃው ወደቀና ተደፋ በሰውነቴ ላይ ማለት ነው። እና መልልሽ ፈልጌ ነው እንደዚህ አይነት የሆነ ትንሽ እንኳ ማንገላጀት የማይዘው ጌታ ነው የምታመልክ ፋሲካ ማለት ነው። ለምን ካልሽኝ አላሁ ላ ኢላሀ ኢላ ሁ ወልሐዩ ልቀዩም ላ ታኹዘሁ ሲነቱን ወላ ነውም። ለምሳሌ ይሄ ውሃ አለ፣ ይሄ ውሃ ልጠጣ ስል እንቅልፍ ላይ ነኝ፣ ግን አንገላጅቶ ልጠጣው ስል ወደቀ። አየሽው? ለምን በእንቅልፍ ላይ ነኝ። እናንተ ግን የምታመልኩት ሃይማኖት ምን አይነት ነው ካልሽኝ፣ እንግዲህ ፈጣሪ የምትሉት ኢየሱስ ነው። ኢየሱስ ደግሞ ለኛ ነብያችን ነው። ገብቶሻል? እና ነብይ ከሆነ ደግሞ ይተኛል ማለት ነው። እናንተም ትላላችሁ አርብ ሞቶ እሁድ የሚነሳ ማለት ነው። ያንን አልፈልግም እና አላመልክም ብላ ነው ወደ ኢስላም የመጣይ በወንድ አታማኞት ማለት ነው። ኢንሻአላህ መልሴ ይሄ ነው። እንግዲህ ውሃው ተደፋ ማለት ነው፣ ብርጭቆ ተሰብሮ። ያ ጀማ እንግዲህ እንቅልፍ ላይ ስለነበርኩ ለዛ ነው። የኛ ጌታ ግን አያንቀላፋም። ሌላም ደግሞ አንድ የኛ ከኛ ሙስሊሞች እንግዲህ እኔ እንጃ ምን እንደምላቸው አላውቅም። ለማንኛውም ኮሜንቱን አብረን እንየው። ምን ይላል? ሰላም አለይኩም ይላል። ሰላምታ ታቀርባለች ቤታችን። ዋሌይኩም ሰላም ወረህመቱላሂ ወበረካቱ። ውድ የእስላም ልጆች ይላል፣ እኔ ለፋሲካ የምመክራት ነገር ቢኖር አባቷ ሚዲያን ማውጣት አልነበረባትም። ሲቀጥል ያለ አባቷ ፈቃድ ሃይማኖት መቀየር አልነበረባትም ይላል። አያችሁ እንግዲህ አእምሯችን የት እንደሆነ አላውቅም። አባቷን ማስፈቀድ አለባት። አባትየው እኮ ማለት ነው ምንድን ነው ያላት? ሃይማኖትሽን ከቀየርሽ አዛጉርልሻለሁ ብሏታል። በጣም ከባድ ነው ወላሂ። ሲቀጥል በቤተሰቡ ያልተጎዳ የለም፣ ሁሉም ጉዳት ደርሶበታል። ግን አባት ምንም ክፉ ቢሆን ይኑር፣ እኔም አባት ምንም ክፉ ቢሆን ይኑር፣ አባቴ ክፉ ነው አላለችም። አሁንም ምከሩኝ ነው ያለች።
አሁን ሌላ አዲስ አጀንዳ ልታመጣ ነው። እዚህ ጋር እንትን ስጡኝ ይላል። በእህቴ የደረሰባት ነገር አለ ልክ እንደ ፋሲካ ይላል። ያለ አባታችን ፈቃድ ሃይማኖቷን ቀይራ ክርስቲያን ወንድ አግብታ ነበር። ካፊር አግብታ ነበር። ወላሂ አባቴ የተላከውን ሽማግሌ በጣም አሸማቆ ነው የመለሳቸው። ሱብሃንአላህ፣ አላህ ይጠብቀን። ግን ያም ሆኖ በቤተሰብ ኃይል አባቴ ተሸነፈና ኒካ ታሰረ። አላህ አላሁ አክበር። በካፊር ጋር ኒካ አለ እንዴ? እህታችን የሚገርመው የአላህ ሱብሃነሁ ወተዓላ ስም ፕሮፋይሏ ማለት ነው። በካፊር ጋር ኒካ የለም። ግን የአባቴ ቁጣ በጣም ከባድ ነበር። እህቴ አርግዛ ልትወልድ ናት ልትወልድ እናት ይላል። በነገራችን ላይ ይህን ቪዲዮን የምትሰሚ እህታችን እህትሽን አደብ ልታስይዟት ይገባል። ኒካ የላትም። እንዴት ነው ኒካ የምታስር? ያገባችሁ እኮ ካፊር ወንድ ነው እያልሽ ነው። ይኸው ክርስቲያን ወንድ አግብታ እያልሽ ነው። ክርስቲያን ወንድ አግብታ አባትሽ ነው ኒካ ያሰርላት ወይስ አጎቷ? በሰላም ነው? ምን አይነት አእምሮ ነው የምታስቡ? አንድ ሴት ልጅ ወደ ኩፍር ዓለም ሂዳ ከፍራ፣ አሁን ስለ አባትሽ ንግግር አለ የምናወራ፣ ካፊር እህት ይዘሽ ኒካ ታስሮ እያል ስለ ኒካ ታወሪያለሽ እንዴ? ገብቶሻል? መጀመሪያ ኢስላም ምን እንደሆነ እወቁ። ኢስላም ምን እንደሆነ እወቁ። ፋሲካ አባቷን አማከረች አላማከረች፣ ከአንቺ በላይ ፋሲካ ብዙ እውቀት አላት፣ አእምሮ አላት። ገብቶሻል? አልሐምዱሊላህ ረቢል ዓለሚን። እኛ እስልምናችን በጣም ደስ የሚልና ቆንጆ እስልምና ነው ያለን። እና ብለሽ ደግሞ ፋሲካ ያለ አባቷ ያለ ቤተሰብ ፍቃድ ሙስሊም መሆን የለባትም። እና አባቷ ካፊር የሆነ እንደሆነ እናቷ ካፊር የሆነች እንደሆነ እሷ መብራ እንደዛ መሆን አለባት? እሷም አላህ ገለጠላት፣ ተገለጠላት፣ ቀጥተኛው መንገድ ተቀበለች። ብላክስ እህትሽን ከገባ ግቢቷ ማምጣት ነው ያለብሽ ማለት ነው ወደ ኢስላም። ከካፊር ድራችሁ ደግሞ ኒካህ አሰራችሁላት። ያ ሰላም። በምን አይነት ሃይማኖት ነው የምትተዳደሩ? ሃይማኖታችሁን የሆነ የምሬ ነው የምላችሁ፣ ይሄ እንትን ያስፈልጋችኋል፣ አደብ፣ ስነ ስርዓት፣ የሆነ አህላቅ የሚባል ነገር ማለት ነው። ደግሞ እኮ ወሬ ብለሽ እዚህ ኮሜንት ላይ ታስቀምጫለሽ። የምሬ ነው፣ እኔ እየተቆጣሁ ምናምን አይደለም፣ ግን ይሄ ስርዓት አልበኝነት ነው። ገብቶሻል? እህትሽን ከፋሲካ ጋር ታወዳድሪያት። ፋሲካ ላኢላሃ ኢላላህ ሙሐመድ ረሱሉላህ የሚለውን አንድ አምላክ ከአላህ ስብሓነ ወተዓላ በስተቀር የሚመለክ ጌታን አምላክ የለም ብላን የመጣች ያንችት ግን ወንድ ተከትላ ሂዳ፣ ከዛም ደግሞ አባትሽ ኒካ አሰረላት። በሰላም ነው? ለማንኛውም እህታችን የምሬ ነው የምልሽ፣ ወይ አፈሽ ተቀመጭ። እንደዚህ ሚዲያ ላይ ወሬና ታሪክ የምታወረው ከሆነ ጠይቂ እስልምና ምን እንደሚል ማለት ነው። ከዛም በኋላ ነገሮችን ብታወጡት ይሻላል። ለምን ይሄ ነገር ይች ልጅ አስላን እህትሽ ከፍራለች። ገብቶሻል? እንግዲህ ወንድ ሌላ ክርስቲያን አግብታ እያልሽ ነው አይደል? ሴት ልጅ ክርስቲያን ወንድ እንድታገባ አይፈቀድላትም። ገብቶሻል? እህታችንና ኢንሻላህ ጥንቃቄ ልታደርጉ ይገባል። ውድ የሀገሬ ልጆች ተጠንቀቁ። እና ውድ የሀገሬ ልጆች እስኪ አንድ ነገር፣ በጣም የቆየ ታሪክ ነው እና የእህታችን ፋሲካ ነው እና አጥፍተዋለች መሰል እንደ አጋጣሚ ትናንትና በግድ ፈልጌ ያገኘሁት ማለት ነው። እና ሆነ ቤት ላይ ነው ስክሪንሽት አንስቸው። የፋሲካ ችግር ዛሬ አይደለም፣ በጣም ቆይቷል። ወላሂ እኔ እያየኋት ነበር። ይሄን የምላችሁ ከአምስት ወር በፊት ነው። አንድ ሰለምት እህታችን እንደዚህ ዩቱብ ላይ ቤተሰብ እንዴት እንደሆነ እያወራች ወይም ደግሞ እንዴት እንደሚያሰቃዩት ምናምን ምን ትመክሩኛላችሁ ብላ ወጣ ነበር እና እዛ ላይ ነው ምን ይላል እህቴ ይላል ተረድቼሻለሁ ይላል። ይሄ የፋሲካ ጽሁፍ ነው። እህቴ ተረድቼሻለሁ፣ ይሄ ነገር ሁሉም ሰለምቴ ጋር አለ። እኔ ሀገር ከገባሁ ደስተኛ ሁኜ አላውቅም። በቤተሰቦቼ ብዙ ጫናዎች ደርሰውብኛል፣ ግን የውስጤን ቁስል በውስጤን ይዤ ሚዲያ ላይ ደስተኛ ለመሆን እሞክራለሁ። ከቤተሰቦች ምንም እንዳልተፈጠረ አስመስላለሁ። ወልጄ ከእናቴ ውጭ ማንም አላየኝም። እናቴም የእናት ሆድ ሆኖባት ሁሉም ስላገለለኝ እንዳይሰማኝ ብላ ነው። ያ አላህ ወላሂ ውሽ ብስሚላሂ ረህማን ረሂም። የምር ፋሲካ ስሜታዊ ያልሆነች ማን ስሜታዊ ይሁን? የምር ተረዱ፣ ተረጋጉ።
አንዳንዴ እኔ አንዳንድ ጎኔ ሳይዋጥላት ከኔ ጋር ብትሆነውም በጣም ከባድ ነው። አዎ እናት ሽፎ አያችሁ፣ ከባድ ነው የምር። ጠንካራ ሆኜ እኔ አረብ ሀገር ሰርቼ ሽንት ቤት አጥቤ የገዛሁትን ቤት ከሰለምኩ በኋላ አባቴ አልሰጥም ብሎኝ እየተቃጠልኩ አለሁ። ብቻ አልሐምዱሊላህ ሶብረኛ ባል ሰጥቶኛል። አንዳንዴ በጣም ቤቴ እያልኩ ስናደድ እስልምና ከሀብትሽ በላይ ነው እያለ ጠንካራ እንደሆን ይመክረኛል፣ ያጽናናኛል። ትጅዬ ይላል። ወይስ የአላህ ስም ማውጣት አልፈለግኩም ነበር። እህቴ ከጎንሽ ሰው ያስፈልግሻል። ሁለት ሁኚ፣ እስልምናሽ አጥብቀሽ ያዥው። እኔ አንድም ቀን ብሶቴን ለሚዲያ አውርቼ ስለማላውቅ ሰው በቤተሰቦቼ ምንም ጫና እንዳልደረሰብኝ ነው የሚያውቀው። ይሄ ሁሉ የዘረዘርኩልሽ ጠንካራ እንድትሆኝ ነው ይላል። አያችሁ፣ ወላሂ ነው የምላችሁ። አንድ ነገር ልንገራችሁ፣ ሁሉም ሰው ብዙ ሙሲባ ችግር አለበት። ይህ አሁን ይህን ነገር ያደረገቻት ያለቻት ለሚረዳት ሰው ነው። ያች ላይ ስታለቅስ ሚዲያ ላይ ስትምሰከሰክ ብዙ ነገር እንደውም ምን ብላለች፣ ወላሂ ብዬ እንድምል ራሱ አይፈቅዱልኝም ብላለች። እና በነገራችን ላይ ብዙ ሰለምት እህቶች አሉ። በዚህ አጋጣሚ ብዙ ሰለምቶች ከተዋውቅ ያለ ወላሂ እና ኢንሻላህ አላህ ስብሃነ ወተዓላ ይጠብቃቸው። እስኪ ብዙ እናወራለን እና የምሬ ነው የምላችሁ። እና አሁን ይቺ እንደዚህ የምትላት ለማን ነው? ትናንትና ስታለቅስ ላየቻት የሚያጽናናት አታ ስታለቅስ፣ እሷ ደግሞ ይሄንን ጽሁፍ ጻፈችላት። የምር ነው የምላችሁ፣ ትጽፍላት በጣም ረጅም ጽሁፍ ነው። የሆነ ሰዓት ላይ እኔም የዛን ጊዜ አይቸው ነበር፣ እስክሪንሽት አንስቸው፣ ግን ጠፋኝ ወላሂ ስልክ። ይሄው ትናንትና ግን እንደ እንትን ሆኖ አገኘሁት። አይታችሁ በጣም እንትን አለ። ምንም ማድረግ አልችልም፣ የሆነ ፍዝዝ ብሏል። ለዛ ነው እሺ፣ ውድ ሀገሬ ልጆች እና ኢንሻላህ ይኸው ያው አይለይም ብዙም እና የዛኔ አያችሁ እህቷን ስትኖር ተረዳቻት፣ ችግሯን አወቀችላት። ማንም ባያቅላት አይዞሽ አብሽሬ እንደዚህ መሆን አለብሽ በዲንሽ ጠንክሬ ያለቻት እና ዛሬ ላይ እንደዚህ ስታረግ አይዞሽ ፋሲካ ማለት ሲኖርብን እንደውም አንዷ ምናለች ያለ አባቷ አባቷን ሳታስፈቅድ ለምን ሙስሊም ሆነች? በሰላም ነው ጤንነታችሁ ለእናንተ ነው እንጂ እሷማ ጤነኛ ስለሆነች ነው፣ ጥሩ አእምሮ ስላላት የተፈጠረችበትን ሃይማኖቷን አወቀችና ተቀበለችና። እንደውም እህታችን በዚህ አጋጣሚ እኔ እየዘለፍኩሽ ምናምን አይደለም፣ እህትሽን መክረሽና እንደምንም ብለሽ ካለችበት ችግር ማውጣት አለብሽ። ዱዓ አድርጊላት፣ አላህ ሱብሃነሁ ወተዓላ ወደ ቀጥተኛው መንገድ ይመርልሳት። ግን ኒካፊር ባላ ገብታ ኒካ ሳሪው ማን እንደሆን አላውቅም። አላ ኩል ያህል ይመስላል የጀማተል ኸይር። እንደዚህ አይነት ቪዲዮ ሲሰራ እባካችሁ ሼር እና ላይክ አድርጉት። የምር በተለይ እንደዚህ ይህን ቪዲዮን የጻፉት ሰዎች ሊደርሳቸው ይችላል እና ኢንሻአላህ ታዬ ወዶችዬ